ዋዩሽ ካሳይ ነው የመጣሁት። ከአዋሽ 7 ኪሎ ነው ከአፋር ክልል ያደረገልኝ። በመጀመሪያ ጊዜ በኤችአይቪ ታማሚ ነበርኩ ለአምስት ዓመት ማለት ነው። ግን ኤችአይቪ ይዞኝ ተመርምሬ ተጓዳኝ በሽታ ያዘኝ። ተጓዳኝ በሽታ ሲይዘኝ በጣም ብዙ ናቸው ተጓዳኞቹ። ሐኪም ቤት ሄድኩኝ፣ ታከምኩኝ። በጣም በብዙ ውጣ ውረድ ውስጥ ሐኪም ውሰዱና ጊዜ ሞቷን እቤት ጠብቁ ተባለ። ከዛ ጊዜ ሞቴ ቤት እየተጠበቀ እያለ አንድ ጓደኛ የመጣችና ለምን ንስሐ አትገባም ለምን አይጸለይላትም ተባልኩ። በቃ አማራጭ ጠፍቷል፣ እስኪ ይሄን የቀረው ይሞከር። እንደ ሙከራ ተሞከረ። እግዚአብሔር ምሕረቱን አፈጠነልኝ፣ በእውነት አፈጠነልኝ። ወዲያው ነው በሁለት ወር ውስጥ ንስሐ ገብቼ የዳንኩት። ከዛ በኋላ በጣም ተጓዳኞቹ እያስቸገሩኝ ስለነበረ የእግዚአብሔርን ሰው በጣም ወዳቸዋለሁ። በእውነት ይሄ ነው አልለውም። እንደውም ምን አለበት የእናቴ ወይ የአባቴ ልጅ ቢሆኑ ነው የምለው። በእውነት በቃ በጣም ሲያመኝ መጣሁ እዚህ ቸርች የዛሬ ዓመት ከምናምን። ለዛ ለተጓዳኝ በሽታ 8 አይነት ነው እንግዲህ 10 አይነት ምርመራ አድርጌ የተገኘብኝ። ከ8ቱ አይነት 7ቱ ነፃ ሆንኩ። ነፃ። ከዛ ኤች አይ ቪ አለብሽ አለችኝ። እኔ የእግዚአብሔር ቤተ መቅደስ ነኝ እንጂ የኤች አይ ቪ ቤተ መቅደስ አይደለሁም አልኳት። ለምን? ከዛ ድጋሚ መጣሁ የዛሬ 7 ወር አካባቢ ተጸለየልኝ። በሚገርም ሁኔታ በእውነት ይሄ ጸጉሬ ዛሬ እንደዚህ አልነበረም። ጭንቅላቴ፣ ሰውነቴ ባዶ ነው። ኪሎዬ 34 ኪሎ ነበር። ይኸው ፎቶዬ ለምስክርነት። በእውነት ጸጉር የለም ጭንቅላቴ ላይ፣ ጸጉር የሚባል አንድ ነገር የለብኝም። ዛሬ ግን እግዚአብሔር ይመስገን፣ ዛሬ ግን እግዚአብሔር ሞገስ ሆኖኛል። እግዚአብሔር በሚገርም ከ34 ኪሎ 64 ኪሎ ነው የሆንኩት። ኤች አይ ቪው ጠፋ። እግዚአብሔር ይመስገን። በእውነት በቃ ሰዎች እስከሚገረሙ ድረስ እስከሚደነቁ እኔ የሚያቁኝ ያቁኛል፣ በአገሬ ላይ ማለት ነው። ግን ማለት ነው እግዚአብሔር በሚገርም ፍጥነት በሚገርም ለምን እኔ ያ 7ቱ የማህፀኔ እንደውም ካንሰር ሊሆን ነው ተብዬ ነበረ። የማህፀኑም የልብ ኬዙም ጉበቱም የጣፊያው ሁሉም የተባለው ነገር አንድ ነገር እኔ ዛሬ እግዚአብሔር ይመስገን ከማንም በላይ እግዚአብሔር ይመስገን፣ እግዚአብሔር ፈውሶኛል፣ እግዚአብሔር ሞገስ ሆኖኛል። ከ12 ሲዲ ፎሬ 12 ነበረ፣ ዛሬ ወደ 2500 ነው። እግዚአብሔርን አክብሩልኝ። እግዚአብሔር ድንቅ ነገር አድርጎልኛል። ሞተች ተብዬ ሰዎች ሞተች ያሉ ሰዎች እኔ ሞታለች ብለው ነጠላ አንጠልጥለው የመጡ ሰዎች ዛሬ ብዙዎች ሞተዋል በከተማዬ ላይ። እግዚአብሔር በሚገርም ከ34 ኪሎ ሲዲ ፎሩ 12 ሆኖ ማንም ኖሮ አያውቅም፣ ማንም ኖሮ አያውቅም። እኔ ግን እግዚአብሔር ስራ ስለነበረው በእኔ ላይ ሲዲ ፎሬ 12 ሆኖ ወርዶ እግዚአብሔር በሚገርም ሁኔታ ከ12 በሚገርም ፍጥነት ተጸለየልኝ። ከዛ ጋር አንድ ወንድም ነው ይዞኝ ወደዚህ የመጣው። ከዛ ጋር አጋንንቱ ከላይ ላይ ማታ ነው እንደውም ከመሸ ተጸልዮልኝ ጨርሼ ሄድኩኝ። እግዚአብሔር ይመስገን። መድኃኒት አልወስድም። ሐኪሟ ዶክተሯ የሌላ እምነት ተከታይ ነች። ምን አለችኝ? እኔ አለችኝ ነፃ ነሽ፣ አረጋግጫለሁ። 5 ጊዜ ነው የተመረመርኩት። 5 ጊዜ ቫይርሎድ ሐኪም ባለሙያዎች ካሉ ያውቁታል። ሲዲፎር አሰሪ፣ ቫይርሎድ አሰሪ እያለችኝ 5ቱን ወር በመመላለስ ነው እያሰራው ማለት ነው። ግን ምንም ነገር ልታገኝ አልቻለችም። ለምንድን ነው ግን የህክምና ማስረጃ ይዘሽ ያልመጣሽው? እኔ አልሰጥሽም አለችኝ። ለምን? ጠላት እኔ ጥሼ ከወጣሁ እንደሚዋረድ ያውቃል፣ ብዙዎች እንደሚድኑበት ያውቃል። ሐኪሟ እኔ ነፃ ነሽ፣ ቫይረሱ በደምሽ ውስጥ የለም ጠፍቷል፣ ግን ጠፍቷል ብዬ ወረቀት አልሰጥሽም አለችኝ። ወረቀት ባትሰጭኝ እኔ ነፃ ያወጣኝ ክርስቶስ ነው። በመገረፉ ቁስል ተፈውሻለሁ፣ እኔ ምህረት ተደርጎልኛል፣ የኪዳን ልጅ ነኝ አልኳት። ጌታ ይባረክ። ምናልባት በዚህ ጉባኤ ልጆች ይዘሽ አይቻሉ መሰለኝ ይህን በሽታ እንዳለብሽ የሚያውቁ። እስኪ ልጆቿን አንዴ ትመጡ ወደዚህ።
ጌታ ረድቶሻል ረድቶኛል በሚገባ እግዚአብሔርን አክብሩልኝ ሞቴን ወደ ህይወት ያሻጋገረኝ ትላንትና ጠላት ጊዜ ሞቷን ጠብቁ ያለ ጠላት እያየ ዛሬ እግዚአብሔር በሞገስ አቁሞኛል እግዚአብሔር በክብር አቁሞኛል በእውነት የኔ ህይወት ለብዙዎች ምስክር ነው ትላንትና በጣም ማንንም ያቀኛል በጣም እቀማለሁ እኛ አገር ላይ ከፍ ሲባል ጫት በቃ ፋሽን ነው ሰው ሲጎረምስ በጫት ነው መጎርመሱም ይታወቃ እግዚአብሔር ከዛ ሁሉ እናንተ ቀንበሬ ተበዳችሁ እኔ ቀንበሬም ቀሊል ነው ብሏል እግዚአብሔር ቀንበሬን አራክፎ ዛሬ በመወገስ እንደገና በእውነት ሰው ቢሆን 5 አመት ስንት ነገር ያስከፍላል ስንት ነገር ይወጣል እግዚአብሔር ምህረቱ ሰፊ ነው ምህረቱ ለዘላለም ነው ጌታ ይክበር ከምንም በላይ በእውነት እግዚአብሔር ይባረክ አሜን ጌታ ይባረክ ምን ያህል ጊዜ ነው ተመረመርሽው 5 ጊዜ 5 ጊዜ HIV ተመረመርሽ 5 ጊዜ CD4ም ቫይርሎድም እየተባለ ማለት ነው 5 አሰርቻለሁ 5 ተመረመርያለሁ ስንት አመት ነበር HIV አንቺ ላይ ኖሮ 5 አመት መድኃኒት ውጫለሁ አጠቃላይ ስንት አመት ነበር HIV ቫይረስ አሁን 6ኛ አመቴ ነው ኦ አሁን ነፃ የሚለውን ወረቀት ከሰማሽ ወይም 5 ጊዜ ተመረመርሽ ከሰማሽ ስንት ጊዜ ሆነሽ 6ኛ ወሬ 6 ወር ሙሉ ተመረመረሻል ተመረመረለው 6 ወር ሙሉ እንግዲህ መድኃኒት HIV መድኃኒት የሚወስዱ ሰዎች ያቁታል አንድም ቀን ካለ መድኃኒት ማደር አይቻለም እኔ ድሮ መድኃኒቱን እንኳን እየወጥኩ ውሃ ጠጥቼ ሰው ሽንት ነው የሚሆን አይደል እኔ በጣም ያስቀምጠኝ ነበር 6 ወር ሙሉ ታመሻጣቂ ታመሜ ማላቀም 6 ወር ሙሉ ስትመረመሪ HIV ነፃ ነሽ የለብኝም የናዝሬቱ ኢየሱስ ክብሩ አሜን አሜን ህይወት ተሰጠሽ አዎ እውነት ነው አዲስ ህይወት ተሰጠሽ እውነት ነው አሜን ወዳጆችሽ ቤተሰቦችሽ አገርሽ ላይ ያሉ ከየት አገር ነው የመጣሽ ከአዋሽ ሰባት አዋሽ ሰባት ምን አሉሽ ነፃ መሆንሽን ሲሰሙ ቤተሰቦቼ በጣም ነው በተለይ ትልቁ ወንድሜ ማለት ነው እንደዚህ በእግዚአብሔር አያምንም አሁን ላይ እንደውም እንደዚህ ክርስቲያን ጣቢያዎችን ያያል አሁን ላይ በቃ በጣም ነው መጀመሪያም ራሱ እንደዚህ ሲጸለይልኝ ምን ሲልልኝ በጣም ይቃወም ነበር እና መጀመሪያ ተመርምሬ ነፃነሽ የሚለውን ነገር ስሰማ ለወንድሜ ሚስት ነው ደወልኩላት ኤልሲ እንደዚህ ቆ ነፃ ተባልኩኝ ስላት አላመነችም የመጣው ቀን ከመሸ ነው እንደዚህ እየተሰራልኝ መሽቶብኝ ማለት ነው ሌላ ሆስፒታል እጂ ሌላ ቦታ እየላኩኝ ሐኪም ቤት መሽቶብኝ ከመሸ ነው የገባሁት ወደ 6 ሰዓት አካባቢ ከዛ ጣዋት ነጋለጋ ብላ ይዛው መጣችና ነይ ንጋሪው አለችኝ ምን ታባልሽ ሐኪም ቤት ንጋሪው ስትለኝ ጋሽዬ ነጻኮ ታባልኩኝ ስላ እርግጠኛ ነሽ አለኝ አዎ የኔ ኢየሱስ ትላንትና ትሞታለች ብሎ ገንዞ ሲያስቀምጠኝ ያዳነኝ እግዚአብሔር ዛሬ እስከ መጨረሻው ነጻ አረገኝ አልኩት አሜን አረ ባክሽ ይሄን ነገር ድጋሚ ተመርመሪና ለማንኛውም እናረጋግጣለን አለ ድጋሚ ተመረመርሽ ድጋሚ 5 ጊዜ ነው ተመረመርኩት 6 ወር ሙሉ እየተመረመርኩ ነው እግዚአብሔር ይመስገን ዛሬ ላይ ሐኪሟ በቃ ከዚህ በላይ ምን ይጣበቅብኛል እኔ ምን ማድረግ ነው ያለብኝ ይሄው ስመጣ እንደምታዩ ምንም ወስደው ነገር የለም ካልወሰርኩኝ ቫይረሱ በሰውነቴ ውስጥ እየተራባ ይሄዳል ሰውነቴ ውስጥ ቫይረሱ የለም ለምን ወረቀቱን አትሰጭኝም ስላት እኔ ነፃ ነሽ ብዬ ወረቀቱን መስጠት አልችልም አለችኝ ግን እኔ አልኳት የሚችል አምላክ አለኝ አልኳት ደግሞ እሱን አሳይቶሻል አንድ እዚህ ጋር ጥያቄ ያለኝ ምን መሰለሽ እንዴት ሆነሽ እንደመጣሽ የዛለት እንዴት ሆነሽ እንደተጸለየልሽ ምሽት ድረስ እንዴት እንደተገለገልሽ ታስታውሻለሽ? አዎ ያቺ ቀን ነች ያንቺ የህይወት የለውጥ ቀን እውነት ነው እንዳንቺ አይነት ጥያቄ ያላቸው ሌላም አይነት ጥያቄ ያላቸው ያው ምስክርነት አልቲሜት ጎሉ ድል መንሳት ነው በምስክርነቱ ያምላካችንን ስም በማወጅ አዳዲስ ነፍሳት ወደ መንግስቱ እንዲገባ የታመሙ አምላካችን ኢየሱስ ፈዋሽ መሆኑን ምናሳውቅበት ነው ሶ አሁን አንቺ በዚህ ሰዓት በእንደዚህ አይነት ሁኔታ ውስጥ ያሉ ህሙማኖች አሉ። ከሱ አንጻር ምልሽ የጸጋው ባለቤት ጌታ ኢየሱስ ክርስቶስ ቢሆንም አንቺ ግን በራስሽ የወሰንሻቸው ውሳኔዎች አሉ። ለምሳሌ
ትምህርቱን ትከታተይ ነበር ይሄን ተናገሩ ስል ትናገሪ ነበር ይሄን ጸልዩ ማለት እይታሽ እዚው መድረኩ ላይ ነበር አንዳንድ ጊዜ ጻናቶች አሉ አካባቢ አለ ሁኔታ አለ ስልክ አለ ሞባይል ሐሳብን የሚወስድ ጣላት የሚጠቀምባቸው ሶ ምን ትያለሽ አንቺ ዛሬ ለታመሙት ሰዎች ዛሬ እንግዳ ለመጡት ሰዎች እንዴት ሆነው ጌታን ፈውሱን ሊቀበሉት ይችላሉ ትያለሽ እኛ ማድረግ ያለብን እዚህ ጋር ስንመጣ ማለት ነው እኔ አሁን ስመጣ እናሱን ትቼ ነው የምመጣው ቤተሰቦቼ ላይ ስልክም አልጠቀምም ስልኬንም ስዊች ኦፍ አርጌ ነው የመጣሁት ስመጣ ማለት ነው ሐሳብ ከመከፋፈሉ አንጻር አዎ ለምን በቃ ዛሬ እቺ ቀን የኔ ቀናት አያችሁ ቅዱሳን ዛሬ አታልፈኝም እቺ ቀን የኔ ቀናት ዛሬ አታልፈኝም ብዬ ምንም አይነት ነገር እንዳይረብሽኝ ምንም ወረዛ አካባቢ ነው የተቀመጥኩት አዎ የሆሙማን መቀመጫ እዛ አካባቢ ተቀምጬ ምንም አይነት ነገር አይምሮዬን ከጸሎት ፕሮግራሙ ጀምሮ ወደ ጸሎቱ ላይ አርጌ ነው ጌታ ሆይ ዛሬ ሳታገኘ እንዳልመለስ ጥያቄ ሳይፈታ ቀንበሬ ሳይሰብር በእውነት እኔ በግልጽ በአደባባይ በሽተኛ ያሉ የሚሰድቡኝ ሰዎች ነበሩ ጌታን አግኝቼ እኔ እግዚአብሔርን እያገለገልኩት ጎንበስ ቀና ብዬ በቤተክርስቲያን ውስጥ እያገለገልኩት ያው የኛ ሀገር ሰው እንደዚህ ለመነጋገር ጣጣ የለውም በቃ ጌታ ሆይ ለምንድን ነው እኔ ያንተ ልጅ ሆኜ ጥያቄ የማይፈታው ለምንድን ነው ቀንበሬ የማይሰበረው እስከ መቼስ ነው አንተ በእኔ እምትከብርና ሰዎች በቃ ብዙዎች ተፈተው ማየት የምችለው ብዙዎች በእውነት የኔ መፈታት የቤተሰቦቼ መፈታት ነው የኔ መፈታት የሰፈሬ መፈታት ነው የኔ መፈታት ለብዙ ለታመሙ ሰዎች መፈታት ነው ብዙ ሰዎች ዘጻት የሚወጡበት ነው ለምን ብዙዎች አሉ መናገር ይፈራሉ እኔ አልፈራም መጀመሪያ ማለብሽ ተባለ ቤተሰቦቼ ንገሯቸው ነው ያልኩት ግን ስንቱ ፈርቶ ቤቱ የተቀመጣለ እግዚአብሔር እዚህ ጋር 5 ሳንቲም አይጠይቀንም መንፈሱን በነፃ ነው የሚያገለግለን ስንት ገንዘብ ወጥቷል ባለማወቅ ስንቱ ገንዘብ ያወጣ ቤቱም ይታሻለ ስለዚህ እዚህ ጋር እግዚአብሔር ዛሬ እቺ ቀን የኔ ቀናት ብሎ ለመጣ ማንንም ቢሆን ጥያቄው ሳይመለስለት አይደለም በሽታው ጥያቄው ሳይመለስለት አይወጣ አሜን እልል ታጥጨባ ለኢየሱስ ጌታ ይባረክ እናታችሁን የፈወሰ ጌታ ምን ትሉታላችሁ እግዚአብሔርን እናመሰግናለን የረዳሽን ይህን ታላቅ ጌታ ምን ትይዋለሽ በጣም በእውነት ቃላት ያንሰኛል እምሆነው ነገር ነው የሚጠፋኝ በእውነት በቃ እግዚአብሔር ዝም ብዬ ሳስበው እስኪ እግዚአብሔር ባይኖረን ኖሮ አየር እየተከፈለ ምን ተነፍስ ቢሆን ስንት እናወጣለን እስኪ ይሄ እግዚአብሔር ከስትንፋሳችን ቅርብ የሆነ አምላክ በእውነት እኔ እምለው ነገር ነው ግራ የሚገባኝ ራሱ ማለት ነው ቃላት ያጥርብኛል እንዴት ራሱ በቃ እንደማመሰግነው ቃላት ነው የሚያጥርብኝ በእውነት እግዚአብሔር ጠላት ትሞታላችሁ ሲል አትሞቱም እኔ በእናንተ ስራ አለኝ እያለ ዛሬን እንድናይ የረዳን እግዚአብሔር በእውነት እኔ ልጆቼ እንዳይጠፉብኝ በዛች ሰፈር ውስጥ ልጆቼ እኔ ያለፍኩበት መንገድ እንዳያልፉ እግዚአብሔር እረርቶኝ ነው በእውነት ለኔ ህይወት ብቻ አይደለም ለነኚ ብላቴኖች ሴቶች ልጆች ናቸው ሴት ልጅ አገሩ ሙቀት ነው ከ14 እና ከ15 አመት በኋላ ብዙ ነገር ትሆናለች ግን እግዚአብሔር ለነኚ ብላቴኖች በቤቱ እንዳሳድጋቸው ሲረዳኝ እኔን እግዚአብሔር በመህረት ጎበኘኝ ህይወት ሰጠኝ ሞቼባቸው እንዳያዝኑ እግዚአብሔር አደረጋቸው እውነት ሁለት ሞት እንዳልሞት ረዳኝ በከዘላለም ሞት ታደገኝ አምላኬ እኔ በእውነት ቃላት ያጥረኛል እኔና ልጆቼን እኔና ቤተሰቦቼን በእውነት የረዳኝ እግዚአብሔር እኔ እንዴት ብዬ ራሱ ማመስገን እንዳለብኝ ዝም ብዬ ሳስበው ራሱ ይጠፋብኛል ለምን በቃ ቃላት የለኝም ቃላት እንዴት ብዬ እንደማመሰግነው እግዚአብሔር ምስጉን ነው ሞቴን ወደ ህይወት የቀየረ ትላንትና ያዋረደኝ ጠላት እየሰማ ዛሬ እግዚአብሔር ከፍ አድርጎኛል በእውነት ከፍ አድርጎኛል ስለዚህ ይሄን እግዚአብሔር አመስግኑልኝ አባ ክብሩን አንተ ውሰድ አንተ ሞገስ
እግዚአብሔር የረዳኝ አምላክ ተባረክ። ከፍ በል እኔ ቋንቋ ያጥረኛል ቃላት ያጥረኛል አምላኬ ክብሩን አንተ ብቻ ውሰድ አሜን። ስሜ ዋዩሽ ካሳይ የመጣሁት ኳሽ 7 ኪሎ እና ያው ከአምስት አመት በፊት ኤችአይቪ አመኝ ነበረ። አምስት አመት አልፎኛል እና መድኃኒት ወስድ ነበረ። የዛሬ አመት አካባቢ አመት አልፎታል አመት ከአምስት ወር ምናምን አካባቢ መጥቼ ተጸለየልኝ። መጀመሪያ ኤችአይቪው ተጓዳኝ በሽታ አስከትሎብኝ ወደ 8 አይነት ህመም ነበር ከኤችአይቪው ጋራ ማለት ነው። ጉበት ኩላሊት ይሄ የጣፊያ መቆጣት ሳምባ እንደገና ደግሞ ሳምባ የማህፀን ኢንፌክሽን እንደውም የማህፀን ኢንፌክሽኑ በቃ በጣም በስብሶ ወደ ካንሰር ሊቀየር ነበር። የማህፀን ኢንፌክሽን የልብ ምት መዛባት ተብሎ 8 አይነት ህመም ነበረብኝ። ከዛ እዚህ መጣሁና ተጸለየልኝ። ሲጸለየልኝ 7ቱ በሽታ ጠፋና ኤችአይቪ አልጠፋም። ኤችአይቪ አልጠፋም ድጋሚ ተመልሼ የመጣሁ። ከዛ ተመረመርኩኝና ተመረመሬ ያው ኤችአይቪ እንዳልጠፋ 7ቱ በሽታ ግን ውስጤ እንደሌለ ምንም አይነት ህመም እንደሌለብኝ ጉበቱ ነፃ እንደሆነ ጉበቴ በጣም ተጎድቶ ነበረ ግን በቃ ምንም ነፃ እንደሆነ አንድ ጠባሳ እንኳን የለውም ጉበቴ ባልትራሳውንድ እንደሰጣየው ማለት ነው። ከዛ ሁሉም ነገር ነፃ ሆኗል ግን ኤችአይቪው ደሜ ውስጥ አለ። ከዛ ድጋሚ ተመልሼ የመጣሁ አሁን የዛሬ 5 ወር 6 ወር 6 ወር አካባቢ መጣሁ። ድጋሚ ተጸለየልኝ እዚህ ጉባኤ ላይ ማለት ነው። ለበሽተኞች ሲጸለይ ተጸለየልኝ። ከዛ እግዚአብሔር ድንቅ ነገር አደረገልኝ። አሁን 5ቴ ነው ተመረመርኩት። በእውነት CD4 ሲሉ ቫይር ሎድ ሲሉ በጣም ብዙ ጊዜ ነው በቃ 5 ጊዜ ተመርመሪ ብለውኝ አልሰለቸውም እኔም 5 ጊዜም ተመርመሪ 5 ጊዜም እግዚአብሔር ነፃ አደረገኝ። ቤተሰቦቼ እግዚአብሔር ሲረዳኝ ያው እኔ እግዚአብሔር እንደ ምክንያትም ሆኖ ማለት ነው እግዚአብሔርን ያገኘሁት በጣም ቃሚ በጣም ዱዬ በጣም በቃ አጫሽ ነበርኩ። ያው እኛ ጋር ከፍ ስትይ ጫት ላይ ነው ያው ቁጭ የምትይው ማለት ነው። ግን እግዚአብሔር ቀን ነበረው ምክንያት ነበረው። በእውነት መታመሜ አሁን ሰው ብዙ ጊዜ ኤችአይቪ ይዞት በጣም ይማረራል። እኔ ግን ሳስበው በጣም ነው ያስደስተኝ። እግዚአብሔርን ያገኘሁት ኤችአይቪ ከያዘኝ በኋላ ነው። በጣም ታመመ ሆስፒታል ሐኪሞች በቃ ወሰዱና ጊዜ ሞቷን ጠብቁ በሽታው እንኳን ይሄ ነው ብለን አንላችሁም እስከሚሉ ድረስ ማለት ነው። ከዛ አንድ ጓደኛዬ መጣችና ንስሐ ብትገባ ቢጸለይላት ትድናለች አለች። ኪሎ የራሱ 34 ኪሎ ነበር ይገርምሻል። በእውነት ዛሬ 64 ኪሎ ነኝ እና እግዚአብሔር ይመስገን። ወጥ ይሄ ያየሽ ፎቶ የኔ ነው። ዛሬ ላይ እግዚአብሔር እንደገና ይሄንን በእጥፍ በእውነት በቃ እኔ ስንዝም ብዬ ሳስበው ራሱ በቃ የእግዚአብሔር ምህረት ሳስበው በጣም ነው የምደነቀው። በጣም በእውነት በቃ አውርቼ እንኳን በቃ ዝም ብዬ የኔ ህይወት ካለ ክርስቶስ ባዶ ነው ከውሃ የወጣ አሳ ማለት ነኝ። በቃ ዝም ብዬ ሳስበው ይገርመኛል። ሳስበው በእውነት በቃ የዛን ቀን እኔ ምግብ እንኳን አልበላም። ጨጓራ የመጨረሻ ደርሶ ማለት ነው የመጨረሻ በቃ ጸጉሩ አልቋል ተብሎ የእግዚአብሔር ሰው ጸለዩልኝ። ከጸለዩልኝ በኋላ የፈለኩትን እስካሁን ድረስ ማለት ነው እስካሁን ድረስ የፈለኩትን ምግብ እኔ እንደዚህ ወደ ላይ እንኳን እንዲለኝ ኮካ እንኳን በጠጣሁ ነው ያስታውከኝም። ኮካ ጠጥቼ ድሮ ኮካ ጠጥቼ አይደለም ገና ኮካ ጠጣለሁ ስል በቃ 2 ቀን 3 ቀን ነው የሚያስታውከኝ። መብላት አልችልም መጠጣት አልችልም። ተውከት ከያዘኝ 3-4 ቀን ምንም ነገር ለምለም በጥብጠው ቤተሰቦቼ ማለት ነው ያለምለም ሲሰጡኝ ለምለሙ ራሱ በጣም ነው የሚያስጨንቀኝ። ምነው በሞተችና ባረፉ ጥሩምባ በተነፋ ቁጥር ወይ ያቺ ዋይሽ አረፈች ነበር የሚባለው ማለት ነው። እግዚአብሔር ግን ነገሮቼን እንደገና በእውነት በሞገስ እንደገና ዛሬ ላይ አቁሙኛል። አሁን ኩላሊቴ በተለይ በጣም ሽንቴን ነው መያዝ ማልችለው። ኢንፌክሽን አለው ራሱ ቱቦ ማህፀን ራሱ በቃ በጣም በስብሷል ያለኝ ዶክተሩ ማለት ነው።
በእውነት በጣም እንደዚህ ሲያመግለው ለራሴ እንኳን ለሐኪሙ ለራሴ ራሱ እየሰቀጠጠኝ በቃ ማጸሪ እንደዚህ እየተጫነ በእጅና በእጁ ሲያፈርጥልኝ ማለት ነው። በእውነት በጣም ነበር የሚሰቀጠጠው። ግን ከተጸለየልኝ ጀምሮ እኔ ማጸን ኢንፌክሽን ፀሐይ ላይ መሽናት አረም ፀሐይ ላይ መቀመጥ አልችልም ነበር። ዛሬ ግን ፀሐይ ላይ ሸናለሁ። ኩላሊቴም በጣም ሰላም ነኝ። አሁን ራሱ ስመጣ መንገዱ ጠፍቶብኝ በእግሬ ራሱ የአገር መሰለሽ ዞሬ እኔ ውሃ በጆግ እንኳን ልጆቼ ነበሩ ሽንት ቤት ይዘውኝ የሚሄዱት ማለት ነው። ሽንት ቤት ውሃ ጠጥቼ ማለት ነው። ሰው ውሃ ጠጥቶ ሽንት ነው የሚሆነው አይደል? እኔ ግን ውሃ ጠጥቼ ተቅማጥ ነበር ሆኖ የሚወጣው ማለት ነው። በጣም አቅሜ ከማለቁ የተነሳ ሲዲ ፎሬ 12 ደርሷል አለኝ ዶክተሩ። በ12 ደግሞ ማንም ኖሮ አያውቅም። እግዚአብሔር ግን ድንቅ ነገር ሊያደርግ በእውነት ይሄ ጸጉሬ በላይ ላይ አንድ ጸጉር የለኝም። ዛሬ ግን እዩ አንድ በእውነት ነው የምልሽ ጸጉሬ አልቆ ይሄ እዚህ ጋር ያለው ነገሬ በኢየሱስ እንዴት እንደማስፈራ በቃ የሞተ ሰው ነው የሚመስለው። ሲሄድ ቆሜ መራመዴ ነው እንጂ የሞተ ሰው ነው የሚመስለው ራሱ ሲሄድ ማለት ነው። ግን ዛሬ እንደገና እግዚአብሔር ይመስገን እሰራለሁ፣ ልጆቼን አስተዳድራለሁ። እግዚአብሔር ልጆቼ ሜዳ ላይ አልተወብኝም፣ ልጆቼም አላዘኑም። እግዚአብሔርን ደስ ብሎኝ እግዚአብሔር ይመስገን አመልካለሁ። ይሄ ከሕክምናው ላይ የሚገርምሽ ነገር በቃ ዶክተሯ ማመን አቅቷት ማለት ነው። ዶክተሯ የሌላ ሃይማኖት ተከታይ ነች እና በቃ እራሱ በጣም ማመን ከብዷት ለአምስት ጊዜ የሚያስመርምርችኝ እሷ ነች። ከውስጥሽ የሆነ የኑሮ መመቻቸት አጥፍቶት ነው እንጂ በሽታው ከውስጥሽ ጠፍቶ አይደለም ማለችኝ። እኔ መጀመሪያ መጥቼ እንደተጸለይልኝ ከዛ ወዲህ መድኃኒት ወስጄ አላውቅም። እሄድና ግን በሶስት ወር አምጥቼ ቤት ያስቀምጠዋለሁ። ለምን በሶስት ወር ሲሄድ ከአዋሽ ናዝሬት መድኃኒቴን የማመጣው ሲሄድ ምንድነው ቼክአፕ ያደርጉኛል። ለዛ ቼክአፕ ነው የሚሄደው እኔ። ከዛ እሄድና ዶክተር ዝም ብለሽ እኮ ነው እኔ እግዚአብሔር የሚያስደንቅ ነገር በፍጹም ትለኛለች። ይሄ የኑሮ መመቸት እኔ ኑሮ አልተመቸኝም፣ ለፍቼ ነው ደክሜ ነው የማድረው። ሀሳብ አለብኝ፣ ልጆች አሉኝ፣ ሁለት ልጆች አስተዳድራለሁ። እኔ ልጆቼ እናትም አባትም ሆኜ የማሳድገው እኔ ነኝ። ደክሜ ነው የኑሮ ምቾት ብለሽ እምትይው ተቀናጥቶ ለሚኖር ሰው ነው። እኔ ደግሞ ተቀናጥቼ አይደለም የምኖረው፣ ደክሜ ነው። በፍጹም ማለት እኔ አላምንም ይሄ በሽታ። እኔ አልኳትኝ አንድ ነገር ልንገርሽ፣ እግዚአብሔር መጀመሪያም አልኳት በራሴ ወንጌል ሲነገረኝ አልሰማ ብዬ እግዚአብሔር በትዕግስት እምቢ ያለውን በቁንጥጫ ያመጣል። ለእኔ ወደ እግዚአብሔር እንድጠቃ ይሄ ቁንጥጫ ነው። ግን አልኳትኝ ሁሌም ከተገኘብኝ ጀምሮ እኔ በጌታ ነኝ፣ እግዚአብሔር አንድ ቀን እንደሚገላግለኝ አውቃለሁ። በፍጹም እንዳትሸወጂ እንደው ማለት እኔ ልዩ ኬዝ ብዬ እይዝሻለሁ እንጂ ነጻ ብዬ አልልሽም አለችኝ። እኔ በመገረፉ ቁስል ተፈውሻለሁ። ለምን ክርስቶስ ስለኔ እኔ የምሞተው ሞት ሞቶልኛል። እኔ የእግዚአብሔር ማደሪያ እንጂ የበሽታ መጠራቀሚያ አይደለሁም። እግዚአብሔር አድኖኛል። በፍጹም በእውነት ነው የምልሽ፣ እስካሁን ድረስ ነው የምልሽ። አላመነችኝም። በቃ ይሄ ነገር ከቫይረሱ ከውስጥሽ ቀንሶ መጠኑ ቀንሶ ነው እንጂ ጠፍቶ ነጻ ሆነሽ አይደለም። እኔ ግን ነጻ ሆኛለሁ። እኔ ነጻ የሆንኩት በመገረፉ ቁስል ነው ብዬ በጣም ብዙ ነው። በቃ አምስት ወር የተጨቃጨቅ ነው ከዶክተሯ ጋር ማለት ነው። አምስት ወር በየጊዜው እየጠራችኝ አምስት ወር የተጨቃጨቅ ነው ከኤችአይቪ ነጻ ተብዬ። አሁን ስድስተኛ ወሬ ነው መድኃኒት አልወስደው። እኔ በእውነት ቃላት ያጥረኛል። ዝም ብዬ በቃ እራሱ ማለት ነው እግዚአብሔር በቃ ይሄን ያደረገልኝን እግዚአብሔር ቃላት ያጥረኛል። በእውነት ቃላት በፊት በጣም ውስጤን ይሰማኝ ነበረ። የኔ ጓደኞች ሁሉም ማለት ነው በቃ አረብ ሀገር ሄደው ብዙ ደረጃ ደርሰዋል። ሌላ ቦታ እየሄዱ ተምረው ብዙ ደረጃ በቃ ግን ሁሌ ለምንድን ነው እውነት በጣም ይሰማኝ ነበረ። ግን አስቢው ስንቷ ጋር ወንድሜ ነኝ ትልቁ አጎቴ እናቴ ወንድም 9000 ብር ከፍሎ አሳክመው በወር ከ18 ቀን ነው 9000 ብር የተከፈለው። ግን ውሰድና ጊዜ ሞቷን ጠብቃት ነው ያለው ሐኪም። እግዚአብሔር ግን አንድም ነገር ሳላወጣበት አንድ ስሙኒ ሰባራ ነው ያላወጣሁ ምንም ሳላወጣበት። በእውነት ቃላት ያጥረኛል። እኔ እምለው ራሱ ማለት ነው በእውነት በቃ በጣም ይጠፋብኛል ማለት ብትዩ ብታመሰግኝ እራሱ አይበቃው። አስቢው እናት ነው ይሄን የሚያደርግልሽ፣ አባት ነው ይሄን የሚያደርግልሽ፣ ማንም አያደርግልሽም።
ስለዚህ እግዚአብሔርን አመስግኙ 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 ራሱ አልጠግብም።